ኢትዮጵያን ከከፋ ፖለቲካዊ ምስቅልቅል ጎሳዊ ግድያ-ግጭት የከተተው ምንድነው? መፍትሔ አለው ሲሆን ከዚህ በፊት ብዙዎች ብዙ ጊዜ ጠይቀናል። ምስቅልቅል ግጭት ግድያው ግን ባሰንጂ በርግጥ አልቀነሰም። ዛሬም እንደገና እንጠይቃለን። ሁለት ጥያቄ፣ አራት ተናጋሪዎች፣ ሶስት መልስ። አብራችሁን ቆዩ። ይቀድሙ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ወደ ሞስኮ በሚመላለሱበት በ1960ዎቹ ማብቂያ ባንዱ ጉዟቸው ከያዟቸው ሰነዶች አንዱ የኢትዮጵያን የፖለቲካ ካርታ ነበረ። ካርታው መንግስቱ ራሳቸው እንዳሉት መንግስታቸው ጥራቢዎት የሚላቸው ኃይላት የሚቆጣጠሩትን ወይም በመንግስት ኃይላት ላይ ጥቃት የሚያደርሱበትን አካባቢ የሚያመለክት ነው። አዘጋጆቹም ብልጥብጤዎች ናቸው። ኢትዮጵያ ከሶቪየት ህብረት ጠቀም ያለ ጦር መሳሪያ እንድታገኝ አስበው ጸረ ህዝቦች የሚሏቸው ተቃዋሚዎቻቸው የሚቆጣጠሩ ወይም የሚያጠቁበትን አካባቢ ጨመርመራ አድርገው ምልክት አድርገውበታል። ምልክቱም በቀይ ቀለም ነው የተደረገው። ሊቀመንበር መንግስቱ ለሶቪየት ህብረቱ አስተናጋጃቸው ለሊዮኔድ ብሬዥኔቭ በቃል የሚያስረዱትን ካስረዱ በኋላ በስዕል ለማረጋገጥ ያን ካርታ ጠረጴዛቸው ላይ አነጠፉት። ብሬዥኔቭ ካርታውን ሲያዩም ከጥቂት አካባቢዎች በስተቀር የኢትዮጵያ ግዛቶች በሙሉ ቀይ በቀይ ተለቅልቀዋል። ጸረ አብዮተኞች ተቆጣጥረውታል ወይም እያጠቁት ነው ማለት ነው ትርጉሙ። ብሬዥኔቭ እንግዳቸውን ጠየቁ። ጓድ ሊቀመንበር፣ ይህን ሁሉ ስፍራ ጸረ አብዮተኞች ከያዙት አብዮተኞቹ የመንግስት ኃይላት ያላችሁት የት ነው? በ45ኛ ዓመቱ ግድም ዘንድሮ ብዙ ኢትዮጵያውያን መንግስት አለ ይሆን እያሉ ይጠይቃሉ። ትግራይ ፈርሳለች። መተማ መዳረሻ ለሱዳን ገብራለች። ቋራ በቅማንት ሸማቂዎች ትታወቃለች። መተከል፣ ካማሺ፣ ወለጋ አስከሬን ይቀበር፣ ቁስለኛ ይቆጠር፣ ተፈናቃይ ይሰላባቸዋል። ደቡብ ኢትዮጵያ ጌዲዮ፣ ሲዳማ፣ ቡርጂ፣ ጉጂ ብቻ አካባቢ ስንጠራ ዘር ስንዘረዝር አስከሬን ስንቆጥር ተፈናቃይ ስናሰላ 3 ዓመት ደፈነን። ዛሬም ጉራ ፈርዳ አማሮ ሌላ ምንላለን። ምስራቅ ኢትዮጵያ ከሐማሬሳ እስከ መተሐራ የተገደሉ የተፈናቀሉ የተዘረፉ በሚሊዮን ቆጥረናል። ዘንድሮም የአፋርና ኢሳውጊያ የሚያረግፍ የሚያፈናቅለውን ኢትዮጵያዊን ቆጥራለን። ልጅ ከዋቂ፣ ሴት ከወንድ፣ በሽተኛ ከጤነኛ ሳይለይ በዘሩ ብቻ እየተለየ የመገደሉ ጭካኔ የኢትዮጵያውያንን እውቀት፣ እድገት፣ ርኅሩህነት፣ ሃይማኖተኛነትንም እያጠያየቀ ነው። የካላን ኮሌጅ ዩናይትድ ስቴትስ ባልደረባ ፕሮፌሰር መሐመድ አባጀበል ጣሂሮ ሜካናይዝድ ይሉታል ግድያውን። ረፍራፋ፣ አሁን ጥሩ ነጥብ ነው ያነሳኸው ነጋሽ። ለሚሞተው ሰው መጮህ መቻል አለብን። ማንም ይሁን ሰው መሞት የለበትም። ይሄ ደግሞ የምናውቀው አይነት ግድያ አይደለም። ሰው ተጣልቶ በመሬት በውሃ ላይ ሰው ይገዳደላል። ድሮም ያለ ነገር ነው። አንድ ሰው ነው ወይ ሁለት ሰው ነው የሚገዳደል። ከዛ በኋላ በሽምግልና ያልቃል። ይሄ ያ አይደለም። ይሄ ሜካናይዝድ ግድያ ነው፣ ሰውን መረፍረፍ። በሕይወት የተረፉ ተፈናቃዮች፣ የእርዳታ ድርጅት ሰራተኞች፣ ታዛቢዎችም መንግስት የት ነው ያለው ብለው ሲጠይቁ አጣየም ጋየች። በርግጥ መንግስት አለ ይሆን? ባይኖርስ ኢትዮጵያዊ በኢትዮጵያዊው ላይ ይህን ያክል ጨካኝ ያደረገው ምን ይሆን? ፋሲል እጅጉ በኖርዌይ የአርክቲክ ዩኒቨርሲቲ መምህር ናቸው።
ተወልጄ ያደኩት አጣዬ ነው። በዚህ አካባቢ አብረን ስንኖር አንተም እንደተናገርከው እነዚህ የተለያዩ ብሔረሰቦች በአንድነት የሚኖሩበት አካባቢ ከመሆኑ አንጻር በአንድ ገበያ የሚጠቀሙ በጋብቻ የተሳሰሩ ሷሂብ በመሆን በሐዘንም ሆነ በደስታ ጊዜ በአንድ ላይ የመቆም የባህል እሴት ያላቸው ህዝቦች ናቸው ነበርን የሚባለው። አርጎባው፣ አማራው፣ ኦሮሞው፣ ትንሽ ራቅ ቢልም አፋሩ ሳሂብ ወዳጅ እንደማለት ነው። ዛሬ አንዱ ገዳይ ሌላው ሟች ነው። ባለፉት 3 አመታት እየተበራከተና እየጎላ ሄደ። ነገሩ ይሁን ያባባሰ የመጣው ነገር የክልሉ መንግስትም ሆነ ፌደራሉ መንግስት በግልጽነት መረጃን የመስጠት ኃላፊነትን በተግባር አልተወጣም የሚል እምነት አለኝ። ችግሮች በተፈጠሩ ማግስት ለችግሩ ትኩረት ባልሰጠ መልኩ የመንግስት ባለስልጣናት ኒዮትሮ የስራ ክንውናቸውን እያካሄዱ በሚመስልበት ሁኔታ ላይ እና እንደገና መንግስት አለ። ጠቅላይ ሚኒስትር አብይ አህመድ በቀጥታ ተጠይቀው በቀጥታ የሰጡት መልስ መኖር አለመኖሩን አናውቅም። በቀደም በሰጡት ማብራሪያ እንዳሉት ግን አጣየን ይሁን ወለጋን፣ ካማሽንን በል ገዋኔን፣ መተከልን ይሁን አማሮን የሚያበጣብጠው የዘር ክፉደዌ መነሻው የዛሬ 50 ዓመት የነበረው አጓጉል ውርስ ቅርስ ነው። አሁን ኢትዮጵያ ውስጥ ያበበው የፖለቲካ እሳቤ የዛሬ 50 እና 60 ዓመት የመጣው ኢትዮጵያ ውስጥ የተወለደ አይደለም። ተወልዶ ዲዛይን ተደርጎ ተልኮልን እኛ ደግሞ እንደ ባለቤት ከባለቤቶቹ በላይ እርስ በርስ የተፋጀንበት ሐሳብ ነው ዛሬ ያጨረሰን ያለው። ይሆን ይሆን ይቀርሞ የኢሂደን መሪና የፖለቲካ ተንታኝ ያሬድ ጥበቡ ግን ዋና ተጠያቂው መንግስት ነው ባይ ናቸው። በዋናው መልኩ የመንግስት ቸልተኝነትን በለው ግዴለሽነትን በለው ቀደም ተከተል አለማወቅ ንበለው በዚህ 3 አመት ውስጥ ህግን ለማስከበር አለመቻል ራሱ ህግ የሚጥስ መሆን የደህንነት መዋቅሩ ደግሞ ሚሰራ አለመሆን ጠቅላይ ሚኒስትሩ እንደገለጹት አስቀድሞ የነበረው ደህንነት የቤተሰብ መዋቅር የነበረው ሶስቱን ለመተካት ጊዜ ወሰደ ምናምን ብለዋል እና የቤተሰብ ያሉትንም ያህል እንኳን በኢህአዴግ ዘመን የነበረውን የደህንነት መዋቅር ማደራጀት የቻሉ አይመስልም። ምክንያቱም አስቀድሞ ጥቃቶች ሊደርሱ በሚችሉባቸው ቦታዎች ሰራዊት ማስተማራትም መከላከልም የቻሉባቸው አንድም ሁኔታዎች የሉም። በዚህ የሶስት አመት ጊዜ ውስጥ ግድያ፣ ጥፋት፣ ውድመቱን ለማስቆም መንግስት ሁነኛ እርምጃ አለመውሰዱ ፕሮፌሰር መሐመድ እንደሚሉት የከሸፈ መንግስትነቱን ጠቋሚ ነው። ወደ ባሰ መጥፎ ይሄን ነው። ሀገር ሆኖ ለመቀጠል መጀመሪያ ሰላም ያስፈልጋል። ደሃም ሰው መብት አለው እኮ በሰላም ወጥቶ መግባት መብት ነው። ይሄንን ማስጠበቅ መቻል አለበት የኢትዮጵያ መንግስት። ይሄንን ሰላምን መጠበቅ ማስጠበቅ ካልቻለ መንግስት መሆን አይችልም። ምርጫ ምናምን ይሄ ቅንጦት ነው። ሰው በሰላም ወጥቶ መግባት የማይችልበት ሀገር ሰው ከዚህ ከአሜሪካና ከአውሮፓ ሀገር ቤት መሄድ የሚፈራ ከሆነ ፌልድ ስቴት ማለት ይሄ ነው። አቶ ያሬድ ሁኔታውን አስፈሪ ይሉታል። መንግስትን ደግሞ የግጭት ትርምሱ አካል ተብሎ እንዲጠረጠር የሚያደርግ ትንሽ አስፈሪ ጊዜ ነው ለኢትዮጵያ። ጠቅላይ ሚኒስትሩ ኃላፊነታቸው መወጣት የቻሉ አይመስለኝም። መወጣት ደግሞ ያልቻሉት አቅም ስላነሳቸው ብቻ ሳይሆን ኃላፊነታቸውን ያለመረዳት ደህንነትና ሰላም የህዝቦችን ውሎ በሰላም ውሎ ማደር ያለ ስጋት የመኖር መብት በተለይ በኦሮሚያ ክልል ያሉ ኢትዮጵያውያን ሳይፈሩ ገላቸውን ሰደው በኢትዮጵያዊነታቸው የመኖር መብታቸውን ያለመቀበል እነዚህ ብሔርተኝነት የኦሮሞ ብሔርተኝነት ያስተሳሰብ ችግሮች ምናልባት ጠቅላይ ሚኒስትሩን የሚፈትኑ ችግሮች ሊሆኑ ይችላሉ። በአደባባይ ከሚናገሯቸው የኢትዮጵያ ፍቅር ቃላቶች ባሻገር ብሎ ማየት ተገቢ ነው ብዬ አስባለሁ። ኢትዮጵያ ትፈርሳለች ብለው የሚሰጉ እንዳሉ ሁሉ ሰጊዎችን ሟርተኞች እያሉ የሚያበሻቅጡ ብዙዎች ናቸው። ሰጊዎቹ ግን
ኢትዮጵያ መፍረስ ጀመረችው ሰሜን ክፍለ ግዛቷን ከነወደቦቿ በ1983 ስታጣነው ይላሉ። እነዚያኞች ለዚህም መልስ አላቸው። ሟርተኞች የሚል ሀቅም ሆነ ሟርት የድህረ 1983 ኢትዮጵያ ከከፋ ጥፋት ወይም ስጋተኞች እንደሚሉት ከመፍረስ የምትድንበት ብልሃት ይኖር ይሆን? ረዳት ፕሮፌሰር ፋሲል እጅጉ መንግስት በርግጥ መንግስት መሆን አለበት ይላሉ። መንግስት ጉዳዩን በጥልቅ መርምሮ አስተሳሰቡም ሆነ የተግባሩን ምንጭ ማድረግ አለበት ብዬ አስባለሁ። አጥፊዎችን ወይም ተባባሪዎቻቸውን ለህግ የማቅረብና ድርጊቱንም መኮነን አለበት መንግስት ግንባር ቀደም ሆኖ። የመንግስት አመራር አካላትም ሆኑ ግለሰቦች የጠብ ቀስቃሽ ንግግሮችን ወይም ምልከታዎችን በአደባባይ ላይም ሆነ በሶሻል ሚዲያ ማቅረብ ነገሩን ያባብሰዋል ብዬ አስባለሁ። አቶ ያሬድ ጥበቡ የሳቸው ትውልድ በ1960ዎቹ የጮኸለትን ግን ያለቀበትን እንደ መፍትሄ ይጠቁማሉ። ከዚህ ምስቅልቅል መውጫው የዛሬ 46 ዓመት ከወታደራዊ አገዛዝ ይልቅ ጊዜያዊ ህዝባዊ መንግስት ይሻላል ብለን እንደ ኢህአፓ አባልነታችን በዛ ፓርቲ ስም የጮህነው ጩኸት ለቀይ ሽብር ያጋለጠን ጩኸት ስልጣንን ለመግራት የነበረን ፍላጎት ዛሬም ከ46 ዓመት በኋላ ሌላ መውጫ ኢትዮጵያ ያላት አይመስለኝም። ሁሉን የፖለቲካ ኃይሎች ያካተተ በረሃ ያለውንም የነጃልበሮን ሰራዊት መሪዎችንም ሆነ በከተማ ያለውን ኦነግ በበረሃ ያለውን የትግራይ መከላከያ ሰራዊት የሚባለውንም ሆነ ትግራይ ከተሞች ውስጥ ያለውን የቲፒኤልኤፍን መዋቅር ያሳተፈ የብልጽግናን መዋቅሮች ያሳተፈ እስር ቤት ያሉትን የነ ጃዋርን የነ በቀለ ገርባን ድምጽ ያካተተ ሁሉን የፖለቲካ ኃይሎች ያካተተ የሽግግር ጉባኤ ማካሄድ ያስፈልጋል። ከዚህ የሽግግር ጉባኤ የሚወጣ የሽግግር ምክር ቤት ያስፈልጋል። ይሄ ምክር ቤት የሚመርጠው የስራ አስፈጻሚ ያስፈልጋል። በዚህ መንገድ ብቻ ነው የተሻለ ሽግግር ማድረግ የምንችለው። ጠቅላይ ሚኒስትር አብይ አህመድ በቀደም እንዳሉት ግን ከምርጫ ውጪ ሌላውን አማራጭ የሚቀበሉት አይመስሉም። ኢትዮጵያ ረጅም ዘመን የሚቆጠር እድሜ ያላት ቢሆንም የሚያስተዳድሯትን መሪዎች መርጣ በህዝብ ፍቃድ በህዝብ ይሁንታ የተመረጡ ሰዎችን ስልጣን የማስያዝ ልምምዷ በጣም አናሳ ነው ወይም የለም አልነበረም። በዚህ ምክንያት ነው አሁንም ከምርጫ ይልቅ ሌሎች አማራጮች እንደ ጥሩ ነገር የሚታዩት። ልምምድ የለም። ፕሮፌሰር መሐመድ አባጀበል ጣሂሮ የምርጫውን አማራጭ አይሉትም። ጠቅላይ ሚኒስትር አብይ አንድ ነገር ማድረግ ያለበት ይመስለኛል። እሱ ምንድነው? ስልጣን ለመልቀቅ መዘጋጀት። አብይ አህመድ ስልጣን ላለመልቀቅ ብዙ ነገር ያደርጋል። በተለይ አሁን ምርጫ ይባላል ግን ተመራጮች እስር ቤት ነው ያሉት። እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ ሐምዛ ቦረና ሌሎችም ሰውን እንደዚህ እስር ቤት አግሮ ምርጫ እንዴት ሊሆን ይችላል? ይሄ የሚሆን ነገር አይደለም። ጠቅላይ ሚኒስትር አብይ አህመድ በንዴት ባይሁክ ኦር ክሩክ ስልጣን አለቅም አይነት ነገር በቀደም ፓርላማ ላይ ያደረገው ንግግር እኔ በጣም ነው ያዘንኩት። እኔ ካልመድረው ሀገር ትጠፋል ኖ እንደዛ መንግስቱ ኃይለማርያም እንደዛ ሲለን ነበር። ኃይለ ስላሴንም በከፊሉ ደርሻለሁ። እኔ ጃንሆይ ከሞቱ ፀሐይ አትወጣም ሲባል እኔ ልጅ ነበርኩ፣ ፈራ ነበር የመሰለኝ። እና አንተም ከሌለህ አብይ አህመድ ሀገር ምንም አይሆንም፣ ሀገር ይቀጥላል። ያንተ ተቃዋሚ በሙሉ ሀገር አጥፊ አይደለም። ምርጫ የሚለው ነገር እኮ አሁን ኦልሬዲ ተቀባይነት የለው። ምክንያቱም በተለይ በኦሮሚያ ውስጥ ተቀባይነት የለው። እነ ጀዋር መሐመድን አስሮ ያለ ምንም ምክንያት ምርጫ ማድረግ ይሄ ቀልድ ይመስላል። አሁን እንደምናየው በኦሮሚያ ብቻ ሳይሆን በአማራ ክልልም ማንዴት የሚያገኙ አይመስለኝም። ምክንያቱም ሰው እንደዛ በነቂስ ወጥቶ ብልጽግና አይወክለንም። በህዝብና በመንግስት መካከል ትልቅ ቅራኔ አለ። ይሄን ደግሞ ሪስፔክት ማድረግ መቻል አለባቸው። ህዝብን ማክበር መቻል አለበት አንድ ጠቅላይ ሚኒስትር። ምንም አታመጡ ምናምን ብሎ መደንፋት ይሄ ትክክል አይደለም እና በጣም ችግር ነው። ቁጭ ብሎ
ከተቃው ከሚቃወሙ ሰዎች ጋር ማውራት መቻል አለበት አብይ አህመድ። አይሆንም ምርጫ እንዴት ይሆናል? ሰው ታስሮ ሰላም በሌለበት ሰው በማይመዘገብበት እንዴት ነው ምርጫ መሆን የሚችለው? እነሱ በግድም ይሄን ምርጫ የሚያደርጉ ከሆነ ማንዴት አይኖር ተቀባይነት አይኖረው። ኦሬዲ ወደቀ ምርጫ ነው። ይሄንን አቆመው ለጀዋር መሐመድን ፈተው ከነሱም ጋር ከያማራን ህዝብ ወክላለሁ ከሚሉ ሰዎችም ጋር ከሌሎችም ጋር ከሁሉም ስቴክ ሆልደር ጋር ቁጭ ብሎ መወያየት ነው አብይ አህመድ። ነጋሽ መሐመድ ነኝ። እስኪ እንደገና